Your outcomes in life are often a lagging measure of your habits. Rather than making the goal the default, let's make the system the default. His popular blog gets 2 million. Atomic Habits. Atomic Habits. Atomic Habits. The Atomic Habits. ብዙዎች ስለዚህ መጽሐፍ ብዙ ነገር ይናገራሉ። አንዳንዶች በዘርፉ ከተጻፉት መጽሐፍቶች አንደኛው ነው ይላሉ። ሌሎች ደግሞ ገና ብዙ ያልተወራለት ዘመን ተሻጋሪ መጽሐፍ። አንዳንዴም ከመጽሐፍነቱ ይልቅ የብዙ ዓመታት የጥናት ውጤት ነው ይላሉ። መጽሐፉ ከተጻፈ ገና 6 ዓመቱ ቢሆንም ግን በሚሊየን የሚቆጠሩ ሰዎች ህይወትን እየቀየረ ይገኛል። ልማድ ማለት ለጥንታዊ ፍላጎት ዘመናዊ መልስ ነው። የማንም ሰው ስኬት የሚለካው የሆነ ወቅት በሚያሳየው ነገር ሳይሆን ይዞት በሄደውና ባሳደገው ልክ ነው። ጅማሯቸው ባስተውቅም ትንንሽ ነገሮች አቅጣጫን የማስቀየር አቅም አላቸው በሚል አባባል የሚታወቀው ይህ መጽሐፍ ለምን የሚያስፈልጉን ነገሮች አብዛኛውን ጊዜ ከባድ ይሆናል? ጀምረን ለምን እናቆማለን? ሀቢት ወይም ልማድ ማለት ምን ማለት ነው? እንዴት ይፈጠራል? ለምን ይፈጠራል? የሚሉትን ሐሳቦች ያነሳል። እርግጠኛ ነኝ መጽሐፉ እንደምትወዱት አብራችሁ ይቆዩ። ከመጽሐፉ በፊት ግን ከጻፊው ጋር ላስተዋውቃችሁ። ጄምስ ክሌር ይባላል። ተወልዶ ያደገው በሂሚልተን ኦሃዮ ውስጥ ሲሆን በውጪዎች በ2016 በእኛ በ2008 ባችለር ዲግሪውን በባዮሜካኒክስ ከዴኒሰን ዩኒቨርሲቲ አግኝቷል። ኮሌጅ በነበረው ቆይታ የታዋቂው የኢኤስፒኤን አባልና ትልቅ የቤዝቦል ተጫዋች ነበር። ግን ጨዋታ መሃል ፊቱ ላይ በደረሰ ድንገተኛ አደጋ ምክንያት ተጫዋችነቱን እንዳቆመና ለማገገም አንድ ዓመት የፈጀበት የጭንቅላት ህመም እንደደረሰበት ይነገራል። በዚህ ወቅት ነው ጄምስ ትንንሽ የሚባሉ ነገሮች ምን ያህል ዋጋ እንደሚያስከፍሉ የተረዳው። በዚህ መጽሐፍ ላይ የጻፍኩት ሐሳብ ይላል፣ ከዚያ ወቅት የጀመረና በሂደት በጥናትና ምርምር የተለያዩ የህይወት ክፍሎች ላይ የተገበርኩት መርህ ነው። አሁን ጄምስ ታዋቂ ፐብሊክ ስፒከርና የሃቢት ኤክስፐርት በመሆን እየሰራ ይገኛል። ሶ ቤት፣ ስራ፣ ታክሲ ውስጥ በኤርፎን የምታደምጡኝ ካላችሁ ደገፍ በሉ። ወደ 300 ፔጅ የሚሆን መጽሐፍ 30 ደቂቃ ባልሞላ ጊዜ ውስጥ ቀለል አድርገን አብረን ኦኬ አቶሚክ ሀቢት። ለኤርፕሌን ሽርፍራፊ ቁጥሮች ትልቅ ዋጋ አላቸው። እንበልና ከኒውዮርክ ወደ ሎስ አንጀለስ ለመሄድ ያለን ፕሌን 3 ዲግሪ ጠጋ ብናደርገው ቀጥታ መስመር ከሄደ ከሎስ አንጀለስ ይልቅ ሜክሲኮ ቲዋና የሚባል ግዛት ውስጥ ያርፋል። ልማድና ተግባርም እንዲሁ ናቸው። ዛሬ እንደ ቀልድ የምንወስደው አንድ ቀላል ተግባር ነገ ብዙ ነገሮችን እስኪቀይር ድረስ ትልቅ አቅም አለው። ከቃሉ ትርጉም እንጀምር። አቶሚክ ሀቢት። አቶሚክ ማለት በጣም ትንሽና ተከፋፍሎ የመጨረሻ ደረጃ ላይ የደረሰ ነገር ማለት ነው። ሐሳቡም የተወሰደው ለምሳሌ በዙሪያችን ያሉትን ህይወት ያላቸውን ነገሮች ብናይ ሰው፣ እንስሳ፣ እጽዋት ወይም ኦርጋኒዝሞች አሉ። እነርሱን የፈጠሩ ኦርጋን ሲስተሞች ይኖራሉ። ኦርጋን ሲስተምን የፈጠሩ እንደ ልብ፣ ኩላሊት ያሉ ኦርጋን ወይም የሰውነት ክፍሎች አሉ። እነዚህን የሰውነት ክፍል የመሰረቱ ቲሾች፣ ቲሾችንም የፈጠሩ ሴሎች፣ ሴልን የመሰረቱ በአይን የማይታዩ ጥቃቅን ኦርጋኒልስ፣ ከዚያም ሞለኪል፣ መጨረሻ ላይ የነዚህ ሁሉ መስራች አተሞች ይገኛሉ። ሶ አቶሚክ ማለት በጣም ትንሽና ተከፋፍሎ የመጨረሻ ደረጃ ላይ የደረሰ ነገር ማለት ነው። ሌላኛው አቶሚክ የታላቅ ኃይል ምንጭም ማለት ነው። አብዛኛውን ጊዜ ቃሉ ከኒውክሌር ኢነርጂ ወይም አቶሚክ ቦምብ ከሚሉት ጋር ይነሳል። ሀቢትስ ማለት ምን ማለት ነው? ሀቢት ወይ ልማድ ማለት አንድ ሰው በማስተዋል ሆነ ባለማስተዋል በድግግሞሽ የሚያደርገው ተግባር ወይም ልማድ ማለት ለአንድ ሁኔታ የሚደረግ ቅስፈታዊ ምላሽ ማለት ነው። አቶሚክ ሀቢት የሚለውን ሐሳብ ስንደምረው ትንንሽ ለውጦችን በማምጣት የየዕለት ውሳኔያችን ላይ ትልቅ ዋጋ ያላቸውን ልማዶች የምንቀይርበት ስልት ነው። መጽሐፉ በዋናነት ለውጥን ጥቃቅንና ትንንሽ ከሆኑ ነገሮች እንድንጀምር ያወራናል። ግን በአንዴ ብዙ ነገር መቀየር ችግሩ ምንድን ነው? ማሲቭ አክሽንን ወይም በአንድ ጊዜ ብዙ ነገር መስራትን ይላል። አብዛኛውን ጊዜ ሰዎች በስሜት በመነዳትና የሌሎችን ትኩረት ለመሳብ ይጠቀሙበታል። ምክንያቱም ይሄ ተግባር እንደሚጠበቀው ፈጣን ለውጥ ያመጣል። ግን ሲሮጡ የታጠቁት እንደሚባለው ለውጡን ለማስቀጠል ዋስትና አይሰጥም። የማንም ሰው ስኬት የሚለካው የሆነ ወቅት በሚያሳየው ነገር ሳይሆን ያንን ይዞ በሄደውና ባሳደገው ልክ ነው። በተቃራኒው ከትንንሽ ነገሮች መጀመር ጅማሮ ያን ያህል ባያስታውቅም ከላይኛው ይልቅ ግን መቆየት የሚችል ነገር ይፈጥራል። አንድ ሰው በየቀኑ 1% መለወጥ ከቻለ በአመት መጨረሻ 37% የሚታይ ለውጥ ማምጣት ይችላል። በተቃራኒው 1% የሚወርድ ከሆነ ኦልሞስት 0% ወይም 0.03% ላይ ራሱን ያገኛል።
በተለይም የመጀመሪያው ሰሞን በጠንካራ ፍላጎት ስለምንጀምር ሂደቱ እንደዚህ ግራፍ ቀጥ ብሎ ይሄድ ይመስለናል። እውነታው ግን ከዚህ ይልቅ ይሄን የሚመስል ግራፍ ይሆናል። አስተውላችሁ ከሆነ የመጀመሪያው ኦልሞስት ግራፉ ላይ ነው ያለው። ለውጡ እንኳን ለሌሎች ለራሳችን የማይታይበት ደረጃ ነው። መጽሐፉ ይሄንን The Valley of Disappointment ወይም የብስጭት ሸለቆ ይሏል። ግን አንድ ሰው በእነዚህ ውስጥ መጽናት ከቻለ እነዚህ ጥቃቅን ለውጦች በጊዜ ደስ ይተራቀሙ የሆነ ፖይንት ላይ ነገሮች ድንገት የተለወጡ እስኪመስል ድረስ ሁሉም ነገር ይፈጥናል። ልጅ ቆሞ የሚሄደው ከዳዴ ጀምሮ እየወደቀ መራመድን ሲለምድ ነው። ልማድ ድንገት ስላልመጣ ባንዴ ልትቀይሩ አትችሉም። የራሱ የሆነ ሂደት እና አሰራር አለ። Goal versus system. ግብ ወይስ አሰራር? ግን ማለት ማሳካት የምንፈልገው ነጥብ ወይም እንደተሳካልን የምናቀበት መስፈሪያ ነው። system ወይም አሰራር ማለት ደግሞ ወደዚያ የሚወስድ መንገድ ነው። አንድ ግብ እንዲሳካ ግልጽና እውነታ ላይ የተመሰረተ መሆን ይኖርበታል። ግብ ላይ ብቻ ትኩረት ማድረግ ግን ስኬታማ ያደርጋል ማለት አይደለም። እንደውም አብዛኛው ሰው ጀምሮ እንዲያቆም ከሚያደርጉት ነገሮች መሃል ግብ ላይ ብቻ ትኩረት ማድረግ ነው ይላል መጽሐፉ። ግብ ላይ ብቻ ትኩረት ማድረግ ምንድነው ችግሩ? አንደኛ እዚህ ዓለም ላይ ተሳካላቸው እንዲሁም አልተሳካላቸው ምንላቸው ሰዎች ሁሉም እኩል ግብ አላቸው። ግብ ለጊዜያዊ ለውጥ ብቻ ዋስትና ይሰጣል። ሲሳካልኝ ደስተኛ ሆናለሁ የሚል ስሜት ስለሚፈጥር ደስታን ይገድባል። ከዚያ በላይ ግን ትኩረታችን ግቡ ላይ ብቻ ስለሚሆን ሂደቱ ለአይን ያስጠላናል። የመጨረሻው ብቻ አንዴ ግቡ ይመታ ህይወት ይቀጥላል። ከዚያ በኋላ ለመነሳት እንደ ሞተ መኪና በመነቤላ መቀስቀስ ይፈልጋል። ግብ አያስፈልግም እያል አይደለም፣ መሄድ የምንፈልግበትን አቅጣጫ የሚጠቁመን እሱ። ግን ፍጻሜው ላይ ለመድረስ ትኩረታችን ከሱ ይልቅ ወደ እሱ የሚወስደን ሂደት ላይ መሆን እንዳለበት እየነገረን እንጂ። በዚህ ሁሉ ምናልባት ግብን ትተን አሰራር ላይ ብቻ ትኩረት ብናደርግ ምንፈልግበት ቦታ እንደርሳለን? መጽሐፉ አዎ ብሎ ይመልሳል። ኢንፑት ካለ ወደድንም ጠላንም አውትፑት መኖሩ አይቀርም። ስለ ለውጥ ካወራን አይቀር ግን መጽሐፉ ለውጥ በባህሪው 3 ቅርፊቶች አሉት ይለናል። አውትካም፣ ፕሮሰስ፣ አይደንቲቲ። ውጤት፣ ሂደት፣ ማንነት። ውጤት ማለት ግብ እንደማለት ነው። ሂደት ወደዚያ የሚወስደን መንገድ። አይደንቲቲ ወይም ማንነት ማለት ደግሞ ስለ ህይወትና ስለ ተለያዩ ነገሮች ያለን እምነት ወይም የውስጥ አስተሳሰብ ማለት ነው። አብዛኛውን ጊዜ ሰዎች በተለይም ግብ ተኮር አስተሳሰብ ያላቸው ክቡ ላይ እንደምታዩት ለውጥን ከውጭ ወደ ውስጥ ይጀምራሉ። በዚህ ወር 6 ኪሎ ቀንሳለሁ፣ ውጤት 6 ኪሎ እንድቀንስ በሳምንት 3 ቀን ሮጣለሁ፣ ሂደት ስፖርተኛና ጥሩ አቋም ያለው ሰው ሆናለሁ፣ ማንነት። ይሄ አባባል ይላል ጂም ጀምረው በሳምንቱ የጠፉ ሰዎች መፈክር። ሂደቱን የሚከሰከሰው የጀመሩበት ውጤት ነው። 6 ኪሎ መቀነስ ባሰቡት ሰዓት የሚፈልጉት ለውጥ አላይ ሲሉ በቀላሉ ይሰበራል። ግን አላማው ኪሎ መቀነስ አይደለም። አላማው ስፖርተኛ መሆን። አላማው የሙዚቃ መሳሪያ መማር አይደለም፣ ሙዚቀኛ መሆን። አላማው መጻፍ አንብቦ መጨረስ አይደለም። አላማው አንባቢ መሆን። አንባቢነት የማንነት ለውጥ ነው። ራሱን እንደ አንባቢ የሚያይ ሰው በቀን ቢያንስ አንድ ገጽ ያነባል። ኢንፑት ካለ አውትፑት አለ። ወደደም ጠላም መጻፍ ይጨርሳል። ግን እዛ ጋር አያቆም። አንባቢ የሚለው አይደንቲቲ ወደ ሌላ መጻፍ ይመራዋል። እዚህ ጋር ትልቁ ጥያቄ ስንት ብር ትፈልጋለህ አይደለም፣ ምን ሙዚቃ መልመድም ትፈልጋለህ የሚለውም አይደለም፣ ምን መሆን ትፈልጋለህ። The question is not what or how but who። ያንን ከለየ ሂደቱ በጊዜ ሂደት ውጤቱ መምጣቱ አይቀርም። ሰውነታችን ለምን ልማድ ይገነባል? መጽሐፉ ሁለት ምክንያት ይሰጣናል። የመጀመሪያው ከዚህ በፊት ከነበረው ተሞክሮ በመነሳት ነገን ለመተንበይ ይጠቀማል። ምናልባት ሌላ ጊዜ ተመሳሳይ ነገር ከተፈጠረ ተዘጋጅቶ ለመጠበቅ ልማድን ይገነባል። ሁለተኛው ምክንያት የሰው ልጅ አይምሮ ንቁና ድብቁ ወይም ኮንሺየስ እና ሰብኮንሺየስ የሚባሉ ክፍሎች አሉት። ንቁ የሚባለው የአይምሮ ክፍል ከሚያየው፣ ከሚሰማው፣ ከሚያሸተው፣ ከሚቀምሰውና ከሚሰማው ነገር በመነሳት ጊዜያዊ ምላሽ ይሰጣል። ልክ እንደ ራም በሉት ንቁ ሆነን የምንወስናቸውን ውሳኔዎች የሚቆጣጠር የአይምሮ ክፍል ነው። ግን ይሄ የአይምሮ ክፍል ስልቹ ነው። ነገር ሲደጋግም አይወድም። አንድ ነገር በድግግሞሽ እየተከናወነ ሲመጣ ራሱን ላለማድከም ኃላፊነቱን ለሌላኛው የአይምሮ ክፍል ይሰጣል። ያኔ ሌላ ነገሮችን ለማስተናገድ ጊዜ ያገኛል። አዲስ ኃላፊነት የተቀበለው ድብቁ የአይምሮ ክፍል ወይም ሰብኮንሺየስ ማይንድ ከኮንሺየስ የተቀበለውን ተግባር በተቀበለው ሰዓት፣ በተቀበለው መንገድ፣ በተቀበለው ቦታ ደጋግሞ እንዲያደርግ ይረዳዋል። ቢረሳ እንኳን የግዱን ያስታውሰዋል። ያኔ ያ ተግባር ልማድ ሆነ ይባላል። የሰው ልጅ ከልጅነቱ ጀምሮ ብዙ ልማዶችን እያጠራቀመ ያድጋል። እነዚህ ልማዶች በማስተዋል ማስተዋወስ አይጠበቅበትም። ድብቁ የአይምሮ ክፍል አውቶማቲካሊ ወደፊት ያመጣቸዋል። ምናልባት ልማዶቹ ብዙ ሊሆኑ ይችላሉ፣ ረጅም ጊዜ ሳናየውም ቆይተን ሊሆን ይችላል።
ሜቢ ልጅ ያለ ዋና ለመልመድ ብለን መጥፎ ገጠመኝ ተፈጥሮ ሊሆን ይችላል። ከ30 አመት በኋላ ግን 30 አመት ሙሉ ሰፊ የውሃ ቦታ ባንደርስም ሃይቅና ገንዳ ስናይ ግን እንዳዲስ እንፈራለን። ሞኝ ነው ይሄ አይምሮክ ነገር ከያዘ አይለቅ። ግን እንዴት ይሄን ሁሉ ያስታውሳል? ሰውነታችን እነዚህ ለማዶች የሚከሰክስበት አራት ሂደቶች አሉ። መጻፉ habit loop ይላቸዋል። ኩ craving response እና reward ፍንጭ ምኞት ምላሽና ውጤት። ኩ ወይም ፍንጭ ማለት አይምሮአችን ውስጥ ያስቀመጥናቸው ለማዶች የሚከሰክሱ ቀስቃሽ ሁኔታዎች ናቸው። ቀደም ለተከስናቸው maybe ሰፊ ገንዳ ማየት ኮንፊደንስ የሌላቸው ሰዎች ብዙ ህዝብ ፊት መቆም ስልክ ላይ ለሚውሉ የኖቲፊኬሽን ድምጽ በሱስ የተጠመዱ የሚያዩት ወይ የሚያሸቱት ካልሆነ ደግሞ የተለመደችው ሰዓት ለማዱን የሚከሰክሱ ፍንጮች ናቸው። craving ወይም ምኞት ከውጪ ለመጣው ፍንጭ ሰውነታችን የሚሰጠው ምላሽ ነው። ምናልባት ፍርሃት ወይም እንደ ጻል ልጅ የሚያቆነጠነት ስሜት ሊሆን ይችላል። response ለዚህ ስሜት ተግባራዊ ምላሽ ነው። reward የተግባሩ consequence ወይም የተግባሩ ውጤት ነው። እንግዲህ ልማድ እንዲሚከሰከስ ከሆነ የመጻፉ ዓላማ ልማድ እንዴት ይመጣል እንዴት ይፈጠራል የሚለው ማውራት አይደለም። እንዴት ምንፈልገው ልማድ መገንባት እንችላለን የሚለው ለመመለስ እንጂ። ሶ መጻፉ የተከስናቸውን አራቱን ስቴፖች መሰረት ያደረጉ ልማድን መገንባት ምንችልባቸውን አራት ህጎች ይነግረናል። አንዴ ላቋርጣችሁ ፊራ ባላለሁ። ይሄ የዩቲዩብ ቻናል የተለያዩ መጻፎችን ሪቪው እናደርግበት ነው። ለዚህ አይነት ኮንተንት ከተመቻችሁ ላይክ ሰብስክራይብ እንዲሁም ቪዲዮዎች ስለቅ እንዲደርሳችሁ የደውላ መልእክት መጫን እንዳረሱ። ወደ መጻፉ እንመለስ። አንደኛ make it obvious ወይም ግልጽ አድርገው። የልማድ መጥፎ ጎኑ ለተግባሪው አለመታወቁ ነው። ብዙ ልማዶች ሊኖሩን ይችላሉ። አብዛኞቹን ግን በደመነብስ ስለምናደርጋቸው እያደረግን መሆኑን እንኳን ላናስተውል እንችላለን። በመጻፉ ሐሳብ መሰረት ለውጥ ከዚህ ይጀምራል። ማናስተውላቸውን የየለት ልማዶች ቁጭ ብሎ ከማሰብ። ለዚህም እንዲረዱን habit score card እንድናዘጋጅ ይነግረናል። ከጧት እስከ ማታ የምናደርጋቸውን ነገሮች መዘርዘርና positive negative ወይም ኒውትራል ብለን አንድ በአንድ ከፋፍለን መጻፍ ይኖርብናል። አላማው ምንም ነገር መቀየር አይደለም just ቁጭ ብሎ ብቻ መመልከት። until you make the unconscious conscious it will direct your life and you will call it fate. ይህ ኩን ወይም ፍንጭን ታርጌት ያደረገ ነው። ለሰዎች አሉ ከሚባሉ ፍንጮች መሃል ጊዜና ቦታ ዋነኞቹ ናቸው። አዲስ ልማድ ለመገንባት ልማድ ማድረግ የፈለግነውን ተግባር የራሱ ጊዜና የራሱ ቦታ መስጠት ይኖርብናል። መጻፉ I will dash at dash in dash በሚል ፎርማት እንድናስቀምጥ ይነግረናል። አይ ዊል ልማድ ማድረግ የፈለግነውን ተግባር at በዚህ ሰዓት in በዚህ ቦታ አደርጋለሁ ማለት። ለምሳሌ በየቀኑ 12 ሰዓት እየተነሳው አስፋልት አካባቢ ሮጣለሁ። ተግባሩ አለ ጊዜውና ቦታው ማብሮ ተጠቅሷል። ሌላው habit stacking የሚባል ስልት ነው። ይሄ ደግሞ በየለቱ የምናደርጋቸውን ነገሮች እንደ ፍንጭ ተጠቅመን አዲሱን ልማድ መገንባት የምንችልበት መንገድ ነው። ሁሌ ከንቅልፍ ስነሳ 10 ፑሽአፕ ሰራለሁ። ከንቅልፍ መነሳት የሁል ጊዜ ስራ ነው። ፑሽአፕ መገንባት የፈለግነው አዲሱ ልምድ ነው። በዚህ ብቻ አይደለም። ወደ ትምህርት ቤት ሲሄድ፣ ወደ ስራ ሲሄድ፣ ከመተኛቴ በፊት ቁርስ ወይም ምሳ ስበላ ብለን የተለመዱ ተግባሮችን ለአዲሱ ልማድ እንደ ፍንጭ ልንጠቀማቸው እንችላለን። motivation is overrated ይላል። መነቃቃት አንዳንዴ ከስሜት ያለፈ ብዙ አቅም ላይኖረው ይችላል። ከዚያ ይልቅ ግን environment ወይም አካባቢያችን ሞር ይቀይረናል። አዲስ ልማድ መገንባት ከፈለግን ያ ተግባር ባህል የሆነበት አካባቢ ማዘውተር ይግድ ያስፈልጋል። የማንፈልገውን ልማድ ለማስቀረት ደግሞ make it invisible አስተዋሽ ፍንጮች ከተደበቁ ወደዚያ የመመለስ እድላችንን በትንሹም ቢሆን ይቀንሳል። ሁለተኛ make it attractive ወይም ሳቢ አድርጉ። አንድ ተግባር አርኪና ጥሩ ስሜት የሚፈጥር ከሆነ በእርግጠኝነት እንደግመዋለን። አይምሮአችን በየቀኑ የምንወስዳቸውን ተግባር ባላቸው ዶፓሚን አፌክሽን ሌቭል ከፋፍሎ ያስቀምጣቸዋል። ትልቅ ዶፓሚን አፌክሽን ካለው most likely እንደግመዋለን። ተጽዕኖ ትንሽ ከሆነ ግን የመደገም አቅሙን አሳይሆናል። ዶፓሚን ምንድነው? ሰፊ ሐሳብ አለው ግን በመጻፉ መሰረት ዶፓሚን ማለት በሰውነታችን ውስጥ የደስታ የመማር የመነቃቃት ስሜት የሚፈጥር ኒውሮትራንስሚተር። የመጀመሪያ ሰሞን ከሴክሹዋል ፍላጎት ጋር ተያይዞ ይነሳ ነበር ግን በጊዜ ሂደት ከምንወስዳቸው አብዛኞቹ ተግባር ጀርባ ትልቅ ሚና እንደሚጫወት ተመራማሪዎች አግኝተዋል። ጥናቱ እንደሚያሳየው ከሆነ ሰዎች የሚፈልጉት ነገር ሲያገኙ ከሚሰማቸው ስሜት ይልቅ በሐሳብ ደረጃ ፍላጎቱ ብቻ ብዙ ዶፓሚን በሰውነታችን ውስጥ እንዲለቀቅ ያደርጋል። ለዚህ ነው ብዙ ጊዜ ጓጓንለት ነገር እጃችን ላይ ሲገባ ምንም የማይመስለን። ስሜቱን ቀድመን እንደውም በተሻለ መንገድ ተለማምደናል። ሰው መጻፉ ይህንን ተፈጥሯዊ ስጦታ ለማደል ለመገንባት መጠቀም እንችላለን ይላል። temptation bundling
حسابو لماد مادرگ يفلگنون تگوار تلك دوپامين كمي فتروتگار ايايزو مسراتي ميلو نگر يگلصال لمثالي موزيكا وين فيلموچ مملكت تلك دوپامين ريليز يارگا سو كنزي گار سپورت مسرات كتدمره بگيزي دت سونتاچن اين دوپامين لمانيت سپورت مسرات گديتاون دونا راسون ياسمنال انزي انگدي يزمنو لماد ناچو كلاي هوناچو تلكون سئل بتايوت تگبارو بيقايرم دروم اهونم يسولج ميفلگاو نگر تمساساينو سو مبلاتنا مدتات يفلقال سووش مالتك أباينت ماغنيتن يفلقال يميودوتن سو ماغنيتنا زر متكات كليلوشكار جيزي ما سالف مكبرنا كسقات نس آيوان يوت يفلقال لنزي فلاغوت زمن أي ملس لمسالي مبلاتنا مدتات لميلو فاست فودوش ملس يونال سووش مالتك أباينت لماغنيت سوشال ميديا متكا كسقات نس آلم هون انشورانس مقزات منالبات من دمسالي متكا سميشلو نگروش ناجو فلاغوتو تمسا ساينو لما دوغن يتلايينو لزينو مسافو لماد مالت لتنتهي فلاغوت زمناي ملسنو يميلو بزي منقد لماد مادرق يفلقنون تكبار اتراكتيف ويم سابي مادرق انشلال يمان فلقو لماد لمتو سلزيان اگر مدفوقون بتدقاقامي مسمات يسابي نت درجون يمك انساك مالو سوستانيا make it easy وده مجمرو حساب لملساتشو باندك زي بزون اگر مسرات چگرو مندنو مجمرو سمون بتروس ميت بزون اگر لنادرق انشلال جن مدقم على بتادل كتنش كانت بوهالا سراو بزو سلميون ياسل اجال سان جمرو ناكو مال سو لماد مادرق يفلقنون تكبار تنش ناك اللال مادرق ينورب يها ديك امنگر يتقواسك جيم كمت جمر ابيتوست ويم اقراب بيا كهالة تنش بيت جمر تكبارو لماد يهونا سيمتا براسو كزيا صادقا مسافو ينا ساب Prime Your Environment بلو يقل سوال وها متتات اللماد لمادرق ابزان يونج زي متازو ترب ببوتا وها سكمت مسافو ما مببل لمد لمادرق تواسد تنسا مسافو متايب ببوتا ما سكمت بعد تانا بوم كبير ستوتا بهج مياز موريا كرلوال عندي كجمرن بوهالاقن 2 مينيت رول يمي بالو مره متاك امينو ربنا سپورت كوانا بكن هولا ديكا بچا مسرات بكن عند غز مسعف مانبب متصفوم كوانا قماش بيج يميون نگر مسعف يجالا علاماو نگن دي دقم تقبارون كالال مادرق بزيدت منالبات سونن انا عند كان بستت لنزل انشلال بزو لو تلايا متا يشلال ولا تنياك انجن كدقمنو السوم ليلة المادن داهون كزيرو مجمرين ربنا لزي من ديردو مسافو accountable partner ويم يمي كودات ارون سووش بينورو يمرت علي لنا ما نفلقات شو اللي مادوش لمتو تقبارو چون كبار مادرق ياسفلقات كالال مسالي سلكن عندي فول شارجا درقه شارجرن عرقو ماسكمت تلفجن كاية والا نك اكله ريموتون عند بوتا دنگيون ليلا بوتا ديفايدرون يونو بوتا سكمتو هاون لايت تاوك يشلال هونه جيزي بوهالاقن سلميا سلج يقد داسفلاقي سيون بچان نملس بتال يمج الرشو make it satisfying ويم اركي ادرگو اسكاون ياوراناچو حقوچ اندن تگبار اهون اندن ادرگ يميردو ناچو ايينياو حقگن نگ اندن نملسبت يردانال انيا سوچ فطان نگر نودال باقواراچ يوني يون نگر ارگ منفلگو نگر ماغنيت منفلگال چگرو ابزانياون گزي تولو ريوارد ميادرگو نگروچ بوهالا كباد مززالاچو اهون واگا مياسكفلو نگروچ دگمو وتيتاچو طرو يهونال سو ايين بالانس لمادرگ ከያንዳንዱ ተግባር በኋላ ዕውቅና ለመስጠት አነስ ያለ ሪዋርድ ወይም ሽልማትን በለው ማዘጋጀት እንችላለን። በነገራችን ላይ እንደነ ዴቪድ ጎጊን ያሉ ሰዎች የሚጠቀሙበት መንገድ ነው። መጻፉ ቀላል ምሳሌ ይሰጣል። ቲክ ቦክሶችን ማዘጋጀት። ከያንዳንዱ ተግባር በኋላ ቲክ ማድረግ። ስፖርት ከሰራን በኋላ የሆነ ነገር መብላት። አይና እነዚህ ቀላል ነገሮች አንድን ተግባር የህይወታችን አንዱ አካል ማድረግ የምንችልባቸው መንገዶች ናቸው። ፋይናሊ ጨርሰናል። የስኬት ትልቁ ጠላት ውድቀት ሳይሆን ድብርት ነው። Atomic Habits Last Part አንዳንድ ልማዶችን አይምሮአችን ውስጥ ለመቅረጽ ተፈጥሯዊ ጫናዎች የራሳቸው ሚና ይጫወታሉ። ምናልባት አንድ ተግባር ልምድ ለማድረግ በተፈጥሮ የተሰጡነን ክህሎቶች መረዳት ሊያስፈልገን ይችላል። ሁላችንም የተለያየ ኤነርጂ አለን። እነዚህ ነገሮች በተፈጥሮ ምናገኛቸው ስለሆኑ ከተጠቀምናቸው ለኛ ካልተጠቀምናቸው በእኛ ላይ ይሰራሉ። ጻፈይን ሲል ግን ጠንክሮ መስራት አያስፈልግም ማለት አይደለም። እንደውም በትክክለኛው ዘርፍ ጠንክሮ መስራት ከተፈጥሯዊ ክህሎት ጋር ሲደመር ውጤቱን በብዙ ጥፍ የማሳደግ አቅም እንዳለው ይነገራል። እነዚህን ተፈጥሯዊ ክህሎቶች ለማወቅ 3 ጥያቄዎችን እንድንመልስ ይነግራናል። የመጀመሪያው ለሌላ ስራ የሚመስል ላንተ ግን ቀልድ ወይም ፈን የሆነ ነገር ምንድነው? ሁለተኛው ጊዜ ከመባለው ዓለም የሚያስወጣ ነገር ምንድነው?
አንዳንዴ ተመስጠን አንዳንድ ነገሮችን ሰራ ጊዜን አይደለም ራሳችንን ረሳለ። ሶስተኛው የተለየ ግፊት ሳይኖር ምግብ እንደመብላት ቀለውና ደስ ብሎ የምትሰራው ነገር ምንድነው? እነዚህ ነገሮች መረዳት ልምድን ለመገንባት ብዙ ነገር ያቀላል። ይህ እንዳለ ሆኖ አንድን ተግባር ልምድ ለማድረግ የተመጠነ ግብ ያስፈልጋል ለና። ከዚህ በፊት በነበሩት ቪዲዮዎች ላይ ግብ ላይ ሳይሆን አሰራር ላይ ጎል ላይ ሳይሆን ሲስተም ላይ ትኩረት እንድናረጋ አውርተን ነበር። ይሄ ማለት ግን ግብ አያስፈልግም ማለት አይደለም። ግብ ለመድረስና ለማሳካት የምንፈልገው ነጥብ ነው። አሰራር ወደዛ የሚወስደን ሂደት ነው። መድረስ የምትፈልግበትን ቦታ ካላወቅ ምናልባት ህይወት አየር ማባከናት። ይህ ምዕራፍ እነዚህን ግቦች እንዴት መመጠን እንዳለብን ይነግረናል። ምክንያቱም የስኬት ትልቁ ጸር ውድቀት ሳይሆን ድብርት ነው። በእንደዚህ አይነት ሂደት ላይ ድብርት መቼ ይመጣል ካላችሁ ግባችንን ያለ ልክ ስናወርደው ወይም ከልክ በላይ ስንሰቅለው ነው። ስለዚህ ይህ ምዕራፍ ግብን ሊፈትነን በሚችል መልኩ ያልወረደ ወይም በጣምም ያልተሰቀለ መጠነኛ ማድረግ ሰውነታችን እንዲነቃቅ ያደርጋል ይለናል። የመጨረሻ ልምድን መገንባት ምናልባት አሉታዊ ጎን ሊኖረው ይችላል። አንድን ነገር ሳታስተውል አውቶማቲካሊ ታደርገዋለህ ማለት ያንን ነገር ልምድ አድርገዋል ማለት ነው። ይሄ ማለት ባለማስተዋል የምትሰራቸውን ትንንሽ ስህተቶችን አታውቃቸውም ማለት ባይዘው። እነዚህ ትንንሽ ነገሮች ናቸው ልምድህን የገነቡት። ስለዚህ እነዚህን ለመቆጣጠር የህይወት እሴቶቻችንን እያየን ራሳችንን መገምገም ይኖርብናል። የት ነው ያለሁት? ምንድን ነው የምፈልገው? እንዴት ነው ማሳካው? ሰው መጽሐፉ ይህን ይመስላል። ትንንሽ ለውጦች ትልልቅ ተጽዕኖ መፍጠር ይችላሉ። ከግብ ይልቅ አሰራር ላይ ትኩረት ማድረግ ለውጥን ሩቅ መንገድ ይወስዳል። የማንነት ለውጥ ከሂደትና ከውጤት ይቀድማል። የትኛውም ልማድ ፍንጭ፣ ምኞት፣ ተግባርና ውጤትን ያልፋል። ምንፈልገውን ተግባር ልማድ ለማድረግ ግልጽ አድርገው፣ ሳቢ አድርገው፣ ቀላልና አርኪ አድርገው። አቶሚክ ሃቢት በጄምስ ክሌር የተጻፈው መጽሐፍ ይህን ይመስላል። ስለ መጽሐፉ አስተያየት ካላችሁ ኮመንት ላይ ጻፉልኝ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ሌሎች ቪዲዮዎች እንዲደርሳችሁ ሰብስክራይብ እንዲሁም የደውላ ምልክት መጫን እንዳትረሱ።